ሰላም ይህ ቃና ዜና ቀምሻ ነው የዕለቱ ዋና ዋና ዜናዎች የኢትዮጵያ ብሔራዊ ምርጫ ቦርድ በኦጋዴን ብሔራዊ ነጻነት ግንባር ኦብነግ ማዕከላዊ ኮሚቴ አስቸኳይ ስብሰባ የተላለፉ ውሳኔዎች በሙሉ ተቀባይነት የላቸውም ሲል ወሰነ። ቦርዱ ውሳኔውን ዛሬ በይፋዊ የፌስቡክ ገጹ ያሳወቀ ሲሆን በፓርቲው አመራሮች ያለውን አለመግባባት አስመልክቶ በእነ ራያል ሐሙድ በኩል ከጥር 12 እስከ 15 ቀን 2013 ዓ.ም ተካሂዷል የተባለው አስቸኳይ የማዕከላዊ ኮሚቴ ስብሰባ በፓርቲው መተዳደሪያ ደንብ መሰረት ስለመጠራቱ የሚያሳይ ሰነድ እንዳልቀረበ ገልጿል። በተጨማሪም በአስቸኳይ ስብሰባው ላይ ተገኙ ከተባሉት 47 ሰዎች 10ሩ ብቻ የማዕከላዊ ኮሚቴ አባል በመሆናቸው በመተዳደሪያ ደንቡ መሰረት ምልአተ ጉባኤ ያልተሟላ ስብሰባ መሆኑን ቦርዱ ገልጿል። በአስቸኳይ ስብሰባው የተላለፉ ውሳኔዎች 15 የሽግግር ስራ አስፈጻሚ ኮሚቴና 3 የውስጥ ኦዲተር ምርጫ በአራት ወራት ውስጥ ብሔራዊ ጉባኤ ማካሄድና በፓርቲው ስነ ምግባር ደንብ መሰረት ክስ ቀርቦ በዲሲፕሊን ኮሚቴው ከተገመገመና ከተጣራ በኋላ 22 ሰዎችን ማባረርና 7 ሰዎችን ለ6 ወራት ማገድ ናቸው። ቦርዱ እነዚህን ውሳኔዎች ምልአተ ጉባኤ ባለመሟላቱ ከመተዳደሪያ ደንብ ጋር የሚቃረኑ በመሆናቸው እንዲሁም የታገዱና የተባረሩ ሰዎች የተከሰሱበት ጉዳይም ሆነ አጠቃላይ ሂደቱን የሚያሳይ ቃለ ጉባኤና ያያይ ሰነዶች ያልቀረቡ በመሆኑ ተቀባይነት አለማግኘታቸውን ገልጿል። የቀድሞ የፌደራል ገንዘብ ሚኒስትር አብርሃም ተከስተና የትግራይ ክልል ርዕሰ መስተዳደር አባይ ወልዱ መዝገብ ለየካቲት 19 ቀን 2013 ዓ.ም ተቀጠረ። ባለፈው ሳምንት አርብ የፌደራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ዶክተር አብርሃም ተከስተና አምባሳደር አባይን ጨምሮ 9 ከፍተኛ የህወሓት አመራሮች የተካተቱበትን የምርመራ መዝገብ ተመልክቷል። ከሁለቱ ተጠርጣሪዎች በተጨማሪ በቁጥጥር ስር ውለው ምርመራ እየተካሄደባቸው የሚገኙት የቀድሞ የትግራይ ክልል የኦዲት ቢሮ ኃላፊ ዶክተር ረዳይ በርሄ፣ ዶክተር ሙለታ ይርጋ፣ ኪሮስ አጎስ፣ ቁባይ ታፈረ፣ ጌታቸው ተፈራ፣ ሐምደ ማርያም ተሰማና ንጋቱ አለፎም በመዝገቡ ተካተዋል። ግለሰቦቹ ከሰሜን እዝ ጥቃት ጋር በተያያዘ የእስር ማዘዣ ወጥቶባቸው እንደነበር ይታወሳል። ተጠርጣሪዎቹ አርብ ለሶስተኛ ጊዜ ችሎት በቀረቡበት ወቅት መርማሪ ፖሊስ ከዚህ ቀደም በተሰጠው ጊዜ ያሰባሰባቸውን የምርመራ ግኝቶች ዘርዝሯል። በዚህም 113 የምስክርነት ቃል ከመቀሌ የተሰበሰበውን አስመጥቶ የመለየት ስራ እየሰራ እንደሆነ ተናግሯል። በተጨማሪም በክልሉ መሰረተ ልማት ተቋማት ላይ የደረሰውን ጉዳት ከምርመራ መዝገቡ ጋር አያይዣለሁ ብሏል። ለተጨማሪ ምርመራ 14 ቀን ጠይቆ ይህ ተፈቅዶለታል። ችሎቱ በተጨማሪም ፖሊስ የምርመራ መዝገብ እንዲያቀርብ ታዟል። ችሎቱ በበኩሉ መርማሪ ፖሊስ መዝገቡን ይዞ እንዲቀርብ ትዕዛዝ የሰጠ ሲሆን በተጨማሪም ለመርማሪ ፖሊስ 14 ተጨማሪ ቀን በመፍቀድ ለየካቲት 19 2013 ዓ.ም ቀጠሮ ሰጥቷል። የተጠርጣሪ ጠበቃ አምባሳደር አባይ ወልዱ ጦርነቱ ከመነሳቱ ጥቂት ቀናት በፊት ነው ትግራይ የሄዱት የሚል የክርክር ነጥብ አንስተዋል። የኮንጎ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ፊሊክስ ቺሴኬዲ አዲስ ጠቅላይ ሚኒስትር ሾሙ። ከቀድሞ ፕሬዝዳንት ጆሴፍ ካቤላ ደጋፊዎች ጋር የስልጣን ሽኩቻ ውስጥ የቆዩት ፕሬዝዳንቱ ትላንት ዣን ሚሼል ሰማ ሉኮንዴ ኬንጌን በጠቅላይ ሚኒስትርነት መሾማቸው ይፋ አድርገዋል። እንደ አውሮፓውያን አቆጣጠር በሰኔ ወር 2019 ዓ.ም የ43 ዓመቱ ሉኮንዴ ኬንጌ በከሚን በተባለው የአገሪቱ ግዙፍ የማዕድን ኩባንያ ኃላፊ ሆኖ መሾማቸው ይታወሳል። አዲሱ ጠቅላይ ሚኒስትር በቀድሞ የካቢላ አስተዳደር ጊዜ በስፖርት ሚኒስትርነት ማገልገላቸውም ተጠቅሷል። የቀድሞ ጠቅላይ ሚኒስትር ሲልቬስተር ኢሉንጋ አሉንካምባ በካቢላና ሺሴኬዲ ደጋፊዎች ተመስርቶ የነበረው ጥምር መንግስት ከፈረሰ በኋላ ከስልጣናቸው መነሳታቸው ይታወሳል። ወራትን ያስቆጠረው የሁለቱ ወገኖች ሽኩቻ እንደ አውሮፓውያን አቆጣጠር ታህሳስ 2018 ዓ.ም የተካሄደውና ፕሬዝዳንት ሺሴኬዲ አሸናፊ የሆኑበት ምርጫን ተከትሎ የመጣ ነው። በአገሪቷ ታሪክ የመጀመሪያው ነው በተባለለት ሰላማዊ የስልጣን ሽግግር ሺሴኬዲ መቀመጫውን ከካቢላ ቢረከቡም በፓርላማው አብላጫ መቀመጫ ይዘው ከነበሩት የካቢላ ደጋፊዎች ጋር ጥምር መንግስት ለመመስረት ተገደዋል። የሁለቱ ውጥረት ባለፈው የፈረንጆቹ ዓመት ተባብሶ ፕሬዝዳንት ሺሴኬዲ ላደርጋቸው ያቀርኳቸውን ማሻሻዎች እንዲፈጸም አላስቻለኝም በማለት ጥምረቱን ማፍረሳቸው ይታወሳል። በወሰዷቸው የተለያዩ እርምጃዎች ብዛት ያላቸውን የካቢላ ደጋፊዎች ከጎናቸው በማሰለፍ ከፓርላማው 500 አባላት ውስጥ የ400ን ድጋፍ ማግኘታቸው ይታወቃል። በዚህም ፕሬዝዳንቱ ባገኙት አብላጫ ድምፅ የቀድሞውን ጠቅላይ ሚኒስትር ኢሉንጋና የካቢላ ደጋፊ የነበሩት የላይኛውና የታችኛው ምክር ቤት አፈጉባኤዎችን ከስልጣን እንዲነሱ ማድረጋቸው ይታወሳል። በሚያንማር ጦር ቁጥጥር ስር የሚገኙት የአገሪቷ መራሄ መንግስት ኦንግ ሱን ሱቺ ዛሬ ሁለተኛ ክስ ቀረበባቸው። ከሁለት ሳምንት በፊት ጦሩ የፈጸመው መፈንቅለ መንግስት ተከትሎ በቁጥጥር ስር የዋሉት መሪዋ ከዚህ ቀደም የአገሪቷን የወጪና ገቢ ንግድ ህግ ጥሰዋል በሚል ክስ ቀርቦባቸው የነበረ ሲሆን ዛሬ ደግሞ የተፈጥሯዊ አደጋ አስተዳደር ህግ ጥሰዋል የሚል ክስ እንደቀረበባቸው ተነግሯል። ህጉ እንዴት ከሳን ሱቺ ጉዳይ ጋር እንደተያያዘ ግልጽ ያልሆነ ሲሆን በተመሳሳይ ክሱ በአገሪቷ ፕሬዝዳንት ዊን ሚንትም ላይ መቅረቡ ተገልጿል።
ሁለቱ ግለሰቦች በፈረንጆቹ መጋቢት 1 ቀን 2021 ዓ.ም በበይነ መረብ በሚሰየም ችሎት ፊት እንደሚቀርቡ ተነግሮ ነበር። የጦሩ ምክትል የኢንፎርሜሽን ሚኒስትር ዣን ሚንቱን ዛሬ በሰጡት ጋዜጣዊ መግለጫ ግለሰቦቹ ደህንነቱ በተጠበቀ ቦታና በጥሩ ጤንነት ላይ ይገኛሉ፣ እስር ላይ ያሉ ማለት አይቻልም፣ ቤታቸው ነው ያሉት ብለዋል። ባለፈው ህዳር ወር የተካሄደው ምርጫ ተጭበርብሯል በሚል መፈንቅለ መንግስቱን የፈጸመው ጦሩ በተለያዩ የሀገሪቱ ክፍሎች ተቃውሞ እየቀረበበት ሲሆን ለሁለት ቀናት በተከታታይ የበይነ መረብ አገልግሎት መዝጋቱ ተነግሯል። መፈንቅለ መንግስቱ ከተፈጸመ ጀምሮ እስካሁን 420 ሰዎች ከተቃውሞ ጋር በተያያዘ መታሰራቸው ተጠቅሷል። የኢትዮጵያ ነዳጅ አቅራቢ ድርጅት በ2013 በጀት ዓመት የመጀመሪያዎቹ 6 ወራት በ44.62 ቢሊዮን ብር ወጪ 1.8 ሚሊዮን ሜትሪክ ቶን የተጣራ ነዳጅ ማቅረቡን አስታወቀ። ይህም ለማቅረብ ከታሰበው 2,832 ሜትሪክ ቶን ውስጥ 91% ብቻ መሆኑን ድርጅቱ በማህበራዊ የትስስር ገጹ ባወጣው መግለጫ አስነብቧል። በዚህም ድርጅቱ በመንፈቅ ዓመቱ ካቀረባቸው የነዳጅ ምርት አይነቶች ቤንዚንና ከባድ ጥቁር ናፍታ ከቅድ በላይ አፈጻጸም አስመዝግበዋል። በአንጻሩ ነጭ ጋዝ ወይም የአውሮፕላን ነዳጅ 57%፣ ነጭ ናፍጣ 96%፣ እንዲሁም ቀላል ጥቁር ናፍጣ 88% አፈጻጸም አስመዝግቧል። በኮሮና ወረርሽኝ ምክንያት የአውሮፕላን ነዳጅ ፍላጎት መቀነሱ የቀላል ጥቁር ናፍጣ ተጠቃሚዎች ፍላጎት መቀነስ ለአፈጻጸም ዝቅ ማለት በምክንያትነት ተጠቅሷል። እንዲሁም የድንጋይ ከሰል ፍላጎትን 50% በአገር ውስጥ አቅርቦት ለመተካት የተያዘው ቅድ ባለመሳካቱ የድንጋይ ከሰል የሚጠቀሙ ፋብሪካዎች ከባድ ጥቁር ናፍጣ በመጠቀማቸው ከቅድ በላይ አፈጻጸም መመዝገቡም ተመላክቷል። በወጪ ረገድ ነጭ ናፍጣ 29.77 ቢሊዮን ብር በሚያዝ ቀዳሚ ሲሆን ቤንዚን 9.1 ቢሊዮን ብር እንዲሁም ነጭ ጋዝ ወይም የአውሮፕላን ነዳጅ ደግሞ 4.97 ቢሊዮን ብር ወጪ ተደርጎባቸዋል። ድርጅቱ ከነዳጅ አቅርቦት በተጨማሪ በ1.3 ቢሊዮን ብር ገደማ ወጪ 312,986 ሜትሪክ ቶን የድንጋይ ከሰል ማቅረቡንም አስታውቋል። በመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ ስር ያሉ በማምረቻና ኢነርጂ ዘርፍ የተሰማሩ 3 ድርጅቶች በ2013 በጀት ዓመት 6 ወራት ከግብር በፊት 200 ሚሊዮን ብር አተረፉ። ከ3ቱ ድርጅቶች ለማግኘት ታቅዶ የነበረው 117.6 ሚሊዮን ብር ሲሆን የተገኘውም ትርፍ የእቅዳቸውን 117% የሚሆነው ነው። በማምረቻው ዘርፍ የሚንቀሳቀሱት የመንግስት ልማት ድርጅቶች ብርሃንና ሰላም ማተሚያ ድርጅት፣ ብሔራዊ አልኮልና አረቄ ፋብሪካና የኢትዮጵያ ፐልፕና ወረቀት አክሲዮን ማህበር ናቸው። ድርጅቶቹ ትርፉን ሊያገኙ የቻሉ 661.5 ሚሊዮን አጠቃላይ ሽያጭ ለማከናወን አቅደው 665.7 ሚሊዮን ብር ሽያጭ ማከናወን በመቻላቸው እንደሆነ የኤጀንሲው ህዝብ ግንኙነት ወንድ አፍራሽ አሰፋ ትላንት በፌስቡክ ገጻቸው አስታውቀዋል። ናይጄሪያዊቷ አንጎዚ ኦኮንጆ ኢዌሌ የመጀመሪያዋ ሴት የዓለም ንግድ ድርጅት ኃላፊ ሆነው ተመረጡ። ትላንት ድርጅቱ በበይነ መረብ ባካሄደው ጠቅላላ ጉባኤ ላይ በአባል አገራቱ በይፋ የድርጅቱ ዋና ዳይሬክተር ሆነው የተመረጡት ኢዌሌ ድርጅቱን በመምራት የመጀመሪያው አፍሪካዊም ናቸው። ኢዌሌ ስልጣናቸውን በፈረንጆቹ መጋቢት 1 ቀን 2021 ዓ.ም የሚረከቡ ሲሆን የስልጣን ዘመናቸው እስከ አውሮፓውያን አቆጣጠር 2025 ዓ.ም ነሐሴ 31 ድረስ የሚቆይና በድጋሚ ሊታደስ የሚችል ነው። ኢዌሌ ከዚህ ቀደም 2 ጊዜ የናይጄሪያ የገንዘብ ሚኒስቴር ሆነው ያገለገሉ ሲሆን በዓለም ባንክ ውስጥ በኃላፊነት ለረጅም ጊዜ መስራታቸው ተነግሯል። ኢዌሌ የኮሮና ወረርሽኝንና የንግድ ጦርነትን ጨምሮ በተለያዩ ውጥረቶች ተዳክሞ የሚገኘውን የዓለም ንግድ ድርጅት መልሶ ማጠናከር ቅድሚያ የሚሰጡ ጉዳይ እንደሚሆን ይጠበቃል። የ66 ዓመቷ ኢዌሌ ከሹመታቸው በኋላ በሰጡት መግለጫ ጠንካራ የዓለም ንግድ ድርጅት መኖር ከኮሮና ወረርሽኝ በኋላ ዓለም አቀፉ ኢኮኖሚ መልሶ እንዲያገግም ወሳኝ ነው ብለዋል። ድርጅቱ የቀድሞ ኃላፊው ብራዚላዊ ዲፕሎማት ሮቤርቶ አዜቬዶ ባለፈው የፈረንጆቹ ነሐሴ ወር የስልጣን ዘመናቸው ሳይጠናቀቅ ኃላፊነታቸውን ከለቀቁ ወዲህ ያለ ኃላፊ መቆየቱ ይታወቃል። ድርጅቱ ከነበሩት 8 እጩዎች ውስጥ ባለፈው የፈረንጆቹ ህዳር ወር አንዱን በኃላፊነት መምረጥ የነበረበት ቢሆንም ሁሉም አባላቱ በኢዌሌ ምርጫ ላይ ተስማምተው የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ብቻ ተቃውሞ በማንሳታቸው ምርጫው ተጓቷል። አዲሱ የአሜሪካ ፕሬዝዳንት ጆ ባይደን ከኢዌሌ ጎን መቆማቸው ግልጽ ሲሆን የመጨረሻው ተወዳዳሪው የደቡብ ኮሪያው የንግድ ሚኒስቴር ዩ ሚዮንግ ሂ ከ11 ቀናት በፊት ከውድድሩ ራሳቸውን ማግለላቸውን አስታውቀዋል።